አንዲት ደቡብ አፍሪካዊ ተሸላሚ ደራሲ ጥቁር ሰው አልወድም ሲሉ ሳይፈሮ ሳይቸሩ መናገራቸው በሀገሪቱ የሚቆጠቁጥ ብሔራዊ ክርክር አስነስቷል አነሪቦት የተሰኙት አፍሪካነር ደራሲ ስሜታቸውን ሲገልጹ ከነጭ ሰው ወይም ከክልስ አሊያም ከእንድ ጋር ውሃ ለመጠጣ ችግር የለብኝም ጥቁር ከሆነ ግን ሕይወቴ አደጋ ላይ የወደቀ ይመስለኛል ብለዋል ርጉሞ አፓርታይድ በማንዴላ ትግል ተፈረካክሶ ከወደቀ 16 ዓመት በኋላ እንኳ ይህ የደራሲው አስተያየት በአገሪቱ ጋዜጦች በመበተኑ ውጥረት ያልተለየው የሀገሪቱን የዘር ግንኙነት ይበልጥ ወጥሮታል ደፋሯ ደራሲ ቦትስ እንዳሉት በሰጡት አስተያየት የተከፉ ብዙ ሰዎች ውግዘት ቢያደርሱባቸውም ከአንድ ሺህ በላይ የድጋፍ መልእክትን በኢሜላቸው እንደደረሳቸው ማስታወስ ይፈልጋሉ ይህ በራሱ ጦዞ ደቡብ አፍሪካን ያጦዛ አስተያየት የተነሳው ራፖርት የተባለው የአፍሪካንር ቋንቋ ጋዜጣ የማይወዷቸውን ሰዎች ይጥቀሱልኝ በማለት ላቀረበላቸው ጥያቄ ያለምንም አቅማማት ወይዘሮ ጥቁር ሰዎች በማለት የሰጡት ምላሽ ነው ይህን ተከትለው የተከበሩ አምደኛ የነበሩበት አንድ ጋዜጣ ከእንግዲህ ለእኛ የሚጽፉበት ምክንያት የለም ሲል ውል አቋርጧል አፍሪካነር የቀድሞው የደቡብ አፍሪካ ሰፋሪ የሆኑት ሆላንዶች እና ሌሎች ገበሬዎች ዝርያዎች የሚናገሩት ቋንቋ ነው ቦትስ በአፍሪካነር ቋንቋ ከሚጽፉ መካከል የወቅቱ ዝነኛ ሴት ጸሐፊ ተደርገው የሚቆጠሩ ናቸው በደቡብ አፍሪቃ የስነ ጽሁፍ ተሸላሚ ያደረጋቸውም ህጻናት ላይ ግፍ ግፍና በቤት ዘመዶች መካከል ስለሚፈጸሙ ወሲ ወይም ኢንሴስት የጻፉት ቱላ ቱላ እየተባለ መጽሐፋቸው ምክንያት ነው የ53 ዓመቷ ወይዘሮ ከተናገርኩት ንግግሬ ዝንፍ አልልም በማለት ክችች ብለዋል እፈር አለሁ አሉ ወይዘሮዋ ለጋዜጣው በህይወቴ ከጥቁር ሰዎች በስተቀር የምሰጋው ነገር የለኝም አንድ ነጭ ወይም ክልስ ወይም ህንዳዊ ፖስታ አመላላሽ የቤቴን በር ሲቆፈቁፍ ባገኝ እቤት ገብቶ ውሃ እንዲጠጣ ለመጋበዝ ችግር የለብኝም መልእክተኛው ጥቁር ከሆነ ግን አልወይዘሯ በጣም እፈራለሁ የዛሬ ሁለት ዓመት በቤታቸው በእንቅልፍ ላይ ሳሉ ጽሑፋቸውን የያዘ ላፕቶፕ እንደተሰረቀባቸውና ጎረቤታቸውን እንደተገደለም ይናገራሉ። የደቡብ አፍሪካ ወንጀል መልኩ ምንድን ነው ንገረኝ አሉት ደራሲዋ ጋዜጣውን መስኮትህ ቢሰበርና ከተሰበረው መስኮት ባሻገር ሰባሪውን ፊት ለፊት ብታገኘው ማንኛውን ይመስልሃል ሲሉ ጋዜጠኛውን ያፋጠጣሉ እንደሳቸው እምነት ያ እርኩስ ጥቁር ሰው ነው ጋዜጣው የተለመደ የዘር ጥላቻ እንደሚያንጸባርቁ በሞገታቸው ጊዜ ደግሞ ደራሲዋ እንዲህ እንደ ጻፊ ያየውትና የኖርኩትን ነው የምጽፈው እንዲህ አለት ለመባል ስል ወሬ የማሳመር ሰው አይደለውም ብለዋል ነፍሴ በስጋት ተወጥራ ልሞት ነው የሚሉት አፍሪካነር ጸሐፊም በፖርት ኤልዛቤጥ ነዋሪ ናቸው በፖርት ኤልዛቤጥ የባህር ዳርቻ አማሪኝ ብዬ ደፍሬ ለብቻ ያልወጣም ይላሉ በጣም አደገኛ ነው እሳቸው እንደሚሉት አሁን ፍላጎታቸው በእንግሊዝ አገር ወደሚኖሩት ልጆቻቸው መቀላቀል ነው የሚጠብቁት ቋፍ ላይ ሆነው የባላቸውን ጡረታ መብት አስከብሮ መጨረስ ነው ጥቁር አትክልተኛ በሞት አልቀጥርም የሚሉት ደራሲ ቦትስ ባሌ ጡረታውን እንዳስከበረ ነቅዬ ልጆቼ ወደሚገኙበት እንግሊዝ ሀገር ነው የሚሄደው ብለዋል ንግግራቸው ግን ከኋላቸው ከፍተኛ ክርክር አስነስቷል እንደዚህ ዘጋቢ አስተያየት አንድ ምክር አግባብ ነው ይፍጠነ ወይዘሮ ቦትስ ይህ አዋዜ ነው